ሶይባ ማር ጥቅጥቅ ካለው የጅማና የኢሉባቡር ጫካ እንዲሁም ከጋምቤላ አካባቢ ወረዳ ቀበሌዎች የምናስመጣቸው ምርቶች ንጹህና ምንም አይነት ባዕድ ነገር ያልተቀላቀለበት ተፈጥሯዊነቱን በጠበቀ ወለላ ማር ስለመሆኑ ማረጋገጫ እንሰጣለን። በተጨማሪ በልዩ ሁኔታ የተዘጋጀ ብርዝና ሰም በድርጅታችን ያገኛሉ። ብርዛችንን ለሰርግ፣ ለግብዣና ለልዩ ልዩ ዝግጅቶች በትዕዛዝ ካሉበት ቦታ እናቀርባለን። ለምርቶ በየሬስቶራንቱ የሶይባ ማር ብርዝ ማግኘት ይችላሉ። ብርዛችንን መሸጥ ወይም ማከፋፈል ለሚፈልግ አድራሻችን ሶማሌ ተራ የገበያ ማዕከል ምድር ቤት ውስጥ እንገኛለን። ስልክ ቁጥር 0927 17 27 31 አሊያም 0911 54 75 80 ላይ ያገኙናል። ሶይባ ማር። ሳሪ ከሰባት አመት የውጭ ቆይታሽ በኋላ ሀገራችን እንዴት አገኘሻል? በጣም ተቀየራለች አይደል? እና ሳሪዬ ሀገርሽ በሰላም ገብተሻል? ከዚህ በኋላ ደግሞ በገባሽልኝ ቃል መሰረት እንጋባ። ሀቢቢዬ ገና መግባት አይደል? ትንሽ መረጋጋት ፈልጋለሁ። እሺ። ماشاءالله ماشاءالله نيلي
ፈያኩን ፈያኩን ጎበዞች እኔ ልጅ ፈያኩን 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 ሰብሪዬ ለማማዬ ቀጣ ወስጆ ቢስሚላ አወሩ ዋሂሩ ጎበዘኔ ልጅ አትርሽ እሺ እሺ አባቢ ቢስሚላ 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 እሺ ሳርዬ ኤርፖርት መጥቼ እንዳልቀበልሽ ሰው አለኛልሽ ሀቢብ ከሀቢብ ጋር ፌስቡክ ላይ ተዋወቅነው ብዙ ተጣጻፈን ተግባባን አሁን ደግሞ እንድንጋባ ይፈልጋል እንዴ አንቺስ ዋ የኔ ልጅ ተናገር ያለው በዛሬ ዘመን እንደዚህ አይነት ጥሩ ሰው ማግኘት በጣም ይከብዳል ሀቢብ ካወኳቸው ሰዎች ሁሉ ቁም ነገረኛና ለትዳር የሚሆን ሰው ነው። ግልቤ ማሸነፍ አልቻልኩም አክስቴ። ታስታውሻለሽ? ከሰልማን ጋር ልጅ ሁኜ ስጫወት? የሰልማንነት ስታድጊ አንቺ ሰልማንን የምታገቢት ላይ ነበር። በልጅነት ልቤ ነው ሰልማን የገባው። እያደኩኝ ስመጣ ከሱ ውጭ ሌላ ማንንም ማየት አልቻልኩም። ከዛሬ ነገ ነግረዋለሁ እያልኩ ሳቅማማ ጓደኛዬን አግብቶ ልቤን ሰበረው። ሄድኩ አክስቴ፣ ተሰደድኩ። ግን ሰልማንን መርሳት አልቻልኩ። ምን ላድርግ? አይ ሳራ፣ አሁንም ተስፋ አልቆረጥሽም? በጭራሽ። እሱማ አሁን ሁለት ልጆች ወልዶ እንዴት የሚያምር ኑሮ ይኖራል መሰለሽ? ይልቅ ልጄ፣ ላለፈው ክረምት ቤት አይሰራም። ለልጅነት ፍቅር ብለሽ ጥሩ ባትሰሪ ደስ ይለኛል። ይሄን የመሰለ ሰው አመልጦሽ እንዳትጸጸች። ማን አክስቴ? ሀቢ? እኔ ሂድ ካላልኩት በስተቀር ሀቢ ቤትም አይሄድም። ይልቅ አክስቴ የእነ ሰልማን ቤት አታሳይኝ? ከዛስ? ህይወቴ መሆን ነበረበት። አልሆነማ። ጨምሪላቸው ውይ እኔ ማር
ማማዬ ይሄንንም ጨምርላቸው። እኔ ማር በጣም ነው የማመሰግነው። እኔ ልጅ በጣም የማመሰግነው። እሺ እኔ ልጆች ጎበዝ፣ አንድ ነገር ለሰው ስንሰጥ አላህ ደግሞ ለኛ የተሻለ ነገር ይተካልናል። እኛ ለሰው ስናዝን አላህ ደግሞ ለኛ በጣም ያዝንልናል። ስለዚህ ልጆች ሁሌም ቢሆን ለሰዎች ጥሩ ለማድረግ እነሱን ለመርዳት ቅድሚያ መገኘት አለብን። እሺ ሰደቃ ደግሞ በላአን ይመልሳል፣ ማለት መጥፎ ነገር ወደኛ በኩል እንዳይመጣ ይከላከልልናል። እሺ ሚማኒ፣ አንቺ እኮ ልክ ሁሉን ሰው መርዳት አለብን። እሺ እንቆሽ። ሰልማን ለሰከንድ ራስቸው ዋላቅ ካዩት ጀምሮ ደግሞ ከሱ ውጭ ምንም ማሰብ አልቻልኩ። መሄድ አልነበረብኝም አይደል አክስቲ? ሰው እንዴት እድሜ ልክ ህልሙን ትቶ ይሄዳል? ዛሬ ነገርኳችሁ ታሪክ ይሄን ይመስላል። ለነገ ደግሞ ሌላ ታሪክ ነግራችኋለሁ። እሺ እሺ አባቴ። እሺ ልጆቼ። ደህና ደሩኝ። ቢስሚከ አላሁመ አሙቱ ወአህያ አኡዙ ቢከሊማቲ ላሂ ተማቲ ሚን ዘተቢሂ ወኢካቢሂ ወሸርሪ ኢማቲሂ ወሚን ነመዛቲ ሸያጢኒ ወአን የህዱኑኒ አላሁ ላ ኢላሀ ኢላ ጂነቱ መላለሁ ለማ ፍሰማዋል ወላድራዲ መንዘለዚ ሳርዬ የተጎዳሽ እኮ ነው። እስከ መቼ ነው እንደዚህ የምትቀጥ? እድሜ ልኬን አክስቲ፣ እሱን እስካላገኘው ከዚህ ምንስ ይችላል? ግን በቃኝ አክስቲ፣ እስካሁን ብዙ ሞክሬያለሁ። ከዚህ በኋላ ግን ሰልማይን የራሴ ማድረግ ነው የምፈልገው። እባክሽ አክስቲ ንገሪ፣ የከፈልኩትን መስዋዕትነት ሁሉ ከፍዬ ሰልማይን የራሴ ማድረግ እፈልጋለሁ። ግን እንዴት ብዬ እንዴት አድርጌ አክስቲ? የጨነቀ ነገር ወይ ሄደሽ እሱን ታናግሪ። ሰልማን ብዙ ጊዜ ልነግር ፈልጌ ነበር። እኔ ከልጅነት የጀመረ ይወድህ ነበር፣ አሁንም እወድሃለሁ። ምን? እንዴት እንደዚህ አይነት ነገር ታስቢያለሽ? እኔ እኮ እንደ እህትሽ የምታያት የጓደኛሽ ባለቤት ነኝ። አይ እሱን አላናግረውም አክስቲ፣ በጭራሽ። ወይም ደግሞ ከረምላ ጋር ያላችሁን ጓደኝነት እንደገና አደሰሽ፣ ስንጥ እያልሽ ቤታቸው በመሄድ ቀስ በቀስ ሰልማን እንዲቀርብሽ እንዲመረቅብሽ ማድረግ ሳይሻል አይቀርም።
አየሽ የኔ ልጅ፣ ምስጥ ዛፉን የምጥለው ከውስጥ ገብቶ ነው። እረሜ ወይ እቺ ላንቺ ነች ወይ? ለምን ተቸገር ሳርዬ? እቺ ደግሞ ምን አላት ብለሽ ነው? በጣም አመሰግናለሁ። በጣም አምሮብሻል። ማሻአላ። ታይ እንጂ ብሉ። እረሜ ፈጢራሽ በጣም ነው የሚጣፍጠው። እንዲህ አይነት ፈጢራ በህይወቴ በልቻለሁ። አረ በጣም ባለሙያ ነሽ። በጣም ይጣፍጣል። ብሉ። ሰልማንዬ ምን ፈጢራ በጣም ነው የሚወደው። ብሉ ቢዙራ ቢንጅ። እኔ ምን ልሰርይ? ወይ ያኔ ግን ለምንድን ነው እንደዛ ያደረግሽ? ሰርጌ ላይ አልተገኘሽ፣ በዛ ላይ ትጅምኮች አላልሽኝ። ሰርዬ ዛሬ የመጣሁት አንድ ትልቅ ነገር ልነግርሽ ነው። እኔ ምን ነግርሽ ነገር አለኝ። ኧረ እባክሽ ንገሪኛ። ቅድሚ አንቺ። እሺ ላገባ ነው። ገቢው ያው እዚህ የሰፈራችን ልጅ ነው። ታውቂዋለሽ? ማን ነው? ሰልማን። ምን? በያ ንገሪኝ። አንቺን ሌላ ቀን እነግርሻለሁ። ምን? ለምን ሲባል? ሌላ ቀን አልኩሽ አይደል? ንገሪኝ። በሰላም ነው? ያው ጓደኛ መሰናበት ይከብድ የለም ለዛ ብዬ ይሆናል። እንጃ እኔ ግን በጣም ግራ ገብቶኝ ነበር። እንደውም እትዬ ዙራን ስጠይቃት በድንገት እንደወሰንሽና እንደሄድሽ ነገረች። አድራሻሽን ራስ ወስጄ ትፌልሽ ነበር። እረምልዬ ትዳር እንዴት ነው ታዲያ? ውይ እኔ እንጃ። ትዳር በጣም ደስ የሚል ህይወት ነው። በተለይ ደግሞ ከእንደ ሰልማን አይነት ጸባይ ካለ ሰው ጋር መኖር በጣም ደስ የሚል ህይወት ነው። እና እንዴት ነው ሀገሩን አየሩን ለመድሽው? ምንም አለ። ያ እንግዲህ ሳሪና በስልክ ብዙ አውርተናል ብዬ አስባለሁ። እንደገና በአካል ተገናኝተናል። ከዚህ በኋላ ደግሞ ምንም የሚያቀየን ነገር እንደሌለ እርግጠኛ ነኝ። ቶሎ ብንጋባ ደስ ይለኛል። ምን አለ መሰለ ሀይቢ፣ በህይወቴ ትልቅ ቦታ የምሰጠው ጉዳይ አለ። እሱን እስክጨርስ ትንሽ ጊዜ ብሰጠኝ ደስ ይለኛል። ምን መሰለሽ ሳሪና፣ ኒካ ሳናደርግ እንደዚህ መገናኘታችን ሸይጣን ሀረም ይጠነናል ብዬ ሰግቼ ነው። ታዲያ ለምን ጉዳያችን እስክንጨርስ ድረስ ልክ እንደ በፊታችን በስልክ ብቻ እንገናኝ? እንደዛ ይሻላል። አዎ እኔም ትኩረት ሰጥቼ ጉዳይን ቶሎ እንድጨርስ ይረዳኛል። ግን እኮ ሳሪና ጉዳይሽን ለእኔ ብትነግርኝ እኮ እኔም ላግዝሽ ይችላል። አይሆንም እንዴ! ሹክራን ሀቢቢ፣ እኔ እወጣዋለሁ። ሳሪና ልንጋባ እኮ ነው አይደል እንዴ? እኔ እና አንቺ ሚስጥር መደባበቅ አለብን። ሚስጥር? ይህም ሚስጥር? ይሄ እኮ ሚስጥር አይደለም፣ ሰርፕራይዝ ላድርገህ ብዬ ነው። kun fayakun aisharim bagallalu yalla tizaz yalla galu aldakamam bazzi samay santallina wakfar gulay sawl abnaa
ምላሽ ቢታጣርም ከትዛዙ አልፍም መደረሻው ኩን ብቻ ነው መጨረሻው ያላዘዘው በምድር ላይ ሚሆን የለም ከሱ በላይ መሪ ኃይል የሌለበት የአላህ ስልጣን ሀያልነ ባልሽ መንገድም አልሰራ አይንም ልቡም ያለው እኮ ቤተሰቦቹ ላይ ብቻ ነው። ሁለቱን ዲላዩ ካልሆነ ሰልማን ነው ራስ ያደርጋው ብሎ ማሰብ ዘበት። ሌላ መንገድ የለም አክስቴ። አንቺ ለመሄድ እሺ በይኝ እንጂ የምትፈልጊውን ነገር የሚያደርጉ ሰው አውቃለሁ። ማለት እንዴት አክስቴ? ሰልማን ምን ማድረግ ከቻለ ምንም ብትይኝ አደርጋለሁ አክስቴ። እባክሽ ልጅ ነሽ። የሚደበቅ አንዳች ነገር የለም። ከኛ የሚሰወር አንዳችም ነገር የለም። እውነት ነው አባታችን፣ እውነት ነው። እርዳታችን ያስፈለገበትን ጉዳይ ከእናንተው እንስማ። በሏ ግለጡት። አይንሽን ላፈር እንዲላትና እንዲለያዩ ፈልጋለሁ። አባታችን አባታችን አይንሽን ጨፈነሽ እስክትገልጪ ማንኛውም ነገር ማድረግ የምንችለው ትንሹን ነገር ነው የጠየቅሽው አይደለም እንዴ? እንደማይሳነው ስለማውቅ እኮ ነው ትንሽ እክል ሲገጥመኝ ሩጬ ወደ እርሶ መጣሁበት። በእኛ ፍረሽብን ታውቂያለሽ። ኧረ የማይበጁ ይፈር። ጠላቴ ጠላታችሁ። ከእኛ የሚሰወር አንዳች ነገር በሉ የደንቡን በእጅ መንሻውን አድርጋችሁ መድኃኒቱ ይዘጋጅላችሁ። በሉ ሂዱ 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 ሂዱ። ባላችሁበት ሁሉ እኛል እኛ እንከተላችኋል። የኔ አባ ሙራ
የኔና አንተ ውል በደም የተሳሰረ ውልህን ተቀበል። መሰዋዕት አድርጊ። ያመጣውልህን የበግ ደም ተቀበል። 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 አንተ ይሁን ያልከው ሁሉ አደርጋል። መስዋዕትህን ተቀበለኝ። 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 ተቀበለኝ. ተቀበለኝ. ያቀረባችሁትን መስዋዕት ጌታችሁ ተቀብሎታል። መድኃኒቱም ተዘጋጅቷል። ይሄ መድኃኒት የሚሰራው የተጠየቃችሁት የደንቡን ስታከናውኑ ብቻ። የተጠየቃችሁትን ይዛችሁ መጣችኋል። ያዥ መንኪ ናይዟችሁ። ይሄን መድኃኒት በየኮርነሩ ላይ ይረጭ፣ አልጋውም ላይ ይረጭ። ዳራቸውን ብትንትኑን ነው የምናወጣው። ምንም አትፍሪ። በእኛ የማይሆን ነገር ምንም የለም። እንበታችናቸዋል። በሉ ሂዱ። ሂዱ። በቃ ቁጭ በል። መጣ። እሺ ሳሪ፣ እንዴት ነሽ? ደህና ነኝ። አንቺ እንዴት ነሽ? አለሁ አልሐምዱሊላህ። ምን ላምጣልሽ? ያስለመድሽኝን አሪፍ ፈጢራ። ችግር የለም። እንደውም ለሰልማን እየሱን ነበር የሰራሁለት የተዘጋጀልኝ። የቀዘቀዘ እንዳይሆን። ትኩስ ነው። ረምሊ አሙቂው። እሺ
ሳራ ሳራ ሄሎ ሃይቢ። ሄሎ ሳሪ፣ እንዴት ነሽ? እንዴት ነህ? ሰላም ነው? እንዴት ነው ጉዳይሽ? ያለቀልሽ ነው? ጉዳይ መስመር ያዘልኝ መስላል። በጣም ደስ ብሎኛል። የምር? እኔም በጣም ደስ ብሎኛል። ያንቺ ጉዳይ መሳካት የኔም ጉዳይ ነው። ጉዳይሽን ስጨርሽ አይደለም እንጋባው? አሁንማ በቃ ሽማግሌ ለመላክ መዘጋጀቴ ነው። ጊዜው ሲደርስ አይሻል? ሳሪ፣ ሰርጋችንን በጉጉት እየጠበቅኩ ስለሆነ እኮ ነው። እኔም። እሺ ሳሪ፣ ባይ ባይ። ቻው። ላንቺ ደግሞ ድጋሚ ሌላ ማ ጎበዝ ልጅ፣ በትምህርትሽ ጎበዝ ሁኝልኝ። እኔ ሁሌሽን ልማሰጥሻለሁ። እሺ ማ ጎበዝ ቀናሽ አለ ንኪ ይህነሽ እንደነሱ ምን ሆነሻል? ምንድን ነው እሺ? ከነሱ ውጪ እኔ እንዲህ የሚያደርገኝ ነገር አለ? አክስት ትዕግስት ይኖርሽ። አንዳንዴ ኮዳው ላይ ሳካ ይችላል፣ ግን መሳካቱ አይቀርም። እስከ መች አክስት? ትንሽ እንኳን ለውጥ መኖር የለበትም? እኔ ማውራው ሳስበው መስተፋቅር ያሰራውላቸው እየመሰለ ይላል። እኔ ነኝ እንጂ ወይ እሱን አላገኘም ወይ ከገንዘብ ያለው ኩሬ ነኝ አክስት።
ቢልኝ የከሰርኩት። በቃ ተረጋጊ፣ ሂደን እናማክራቸዋለን። ሳራ ግን ምን ሆና ነው? ቻው እንኳን ሳትለን እኮ ነው የሄደችው። እኔ እንጃ በየት በኩል እንደሄደች እንኳን አላየሁ። ሰልማን፣ ሳራን ግን ማገዝ ያለብን ይመስለኛል። አየህ ረጅም ጊዜ ነው ሰርታ የመጣችው። አሁን ደግሞ ያለ ስራ ብዙ በቆየች ቁጥር ያላትን ገንዘብ ትጨርስና ተመልሼ ካሌብ የሚል ሀሳብ እንድታነሳ ትችላለች። እኛ ደግሞ እንደ ቤተሰብ እንደ ጓደኛ ይሄ እንዳይሆን ማድረግ ያለብን ማድረግ አለብን አይደል? ታዲያ እኛ እንዴት ነው ማገዝ የምንችል? ሱቁ ላይ ለምን አሰብ? ጥሩ ሀሳብ ነው። ያው ተዘግቶ ስለከረመ ለልጆቹ ነግራቸውና ያጸዱላታል። ኢንሻአላህ ኢንሻአላህ። ካልቸገራችሁ እንደማትመጡ እናውቅ ነበር። አይንሽን ጨፍነሽ ሳትገልጭ ምስቅልቅላቸውን አወጣዋለሁ ብሎኝ ነበር። ግን ኦፌላ፣ የምትፈልጉትን ካደረግን በኋላ ዞር ብላችሁ እንደማታዩን ስለምናውቅ ነው ያዘገየ። የምትፈልጉት ቢሳካ እኛ ጋር እየመጣችሁ ውል ማደስ አለባችሁ። አላወቅኩማ። አለማወቅ ከቅጣት አያድ። አንድ ንግድ ፍቃድ አውጥተሽ እስከ ተጠቀምሽበት ድረስ አመት ሲሞላው መልሰሽ ማደስ አለብሽ። የእኛም እንደዛው ውል ማደስ አለብሽ። አለበለዚያ ግን ቅጣቱ ከባድ ነው። ተቀማውትን ህይወት ያስመልሱልኝ እንጂ የፈለጉትን ነገር እቀጣለሁ። ተስማምተናል። አሁን ማደሻውን እናንተ አስገቡ፣ እኛ ደግሞ ማፍጠኛውን ልካል። ሂዱ። ወይ ጉድ! ማፍጠኛ ይላሉ እንዴ? አሁን ነው ማፍጠኛ ሲላክባቸው እነሱን ማየት። ያኔም እኮ ተጠራጠሪ ነበር ያልሽኝ አክስቴ። ሁሌ የምትመኘውን ነገር ሊያደርጉልሽ አይደል? ታዲያ ምን አስጨነቀሽ? ይሁን እስኪ አክስቴ። ግን እስከ መቼ ነው ስናድስ የምንኖረው? አሁን ግን ታያለሽ። እስኪ እናያለን።
ታውኝ ታውኝ። ኧረ እባክህ ሰልማን፣ እረፍ እረፍ ብያለሁ። ባላርፍስ? እረፍ ብያለሁ። ሄሎ አክስትዬ። ሄሎ ሳርዬ። አክስትዬ አሸንፈናል። ሰልማንና ሩምላ ተለያዩ። እንኳን ደስ አለሽ የኔ ልጅ፣ እንኳን ደስ አለሽ። አሁን ፈረሱም ሜዳውም የኛ ብቻ ነው የሚሆነው። አክስትዬ ደስ ብሎኛል። አልነገርኩሽም? አንዱን መነሳቸው መድኃኒት ከሽፎብኛል። አቅም አላልኩሽም? ልክ ነሽ አክስትዬ፣ ልክ ነሽ። አሁን አመንኩሽ አክስትዬ፣ አሁን አምኜሻለሁኝ። ቀጣዩ ስራችን ምንድን ነው ታውቂያለሽ አክስትዬ? ሰልማን እኔ እንዲወደኝ ማድረግ። ሰውዬሽ እንዳየዋቸው ደግሞ የሚያቅታቸው አይነት አይደለም። አሁን ሄደሽ በተከፈተው ቀዳዳ ገብተሽ ጸቡን ማጋጋል ነው። አይኔ ልጅ። እሺ አክስትዬ፣ አንቺ ደግሞ ልብሴ ፓክፓክ አድርጊልሽ። በቅርቡ ሰልማን ጋር መግባት ስለማይቀር ማለት ነው። እሺ አክስትዬ፣ እወድሻለሁ። በሽ የኔ ልጅ፣ በቃ እጠብቅሻለሁ። ቻው ቻው ቻው። አንቺ ለካ እንደዚህ ከባድ ነው። አላህ ራማትና ማማ ስትሰራ ሁሉ ጊዜ ነበር ቁጭ ብዬ ማለት። በጣም ቀላል ነበር የሚመስለኝ። ከባድ ነው የኔ ቆንጆ። ባለሙያ እኮ ነሽ ሀያት። ምንም ነገር እንኳን ባይኖር አላህ አንቺን ስለሰጠኝ ብቻ ዘወትር ሳመሰግነው ነው። አመሰግናለሁ ሀቢብ። ግን በሆነ ምክንያት ጸባዬ ቢቀየርብ፣ መልኬ ቢበላሽ፣ ልክ አሁን እንደምትወደኝ ትወደኛለህ? በጊዜ ሂደት ነገሮች እንደሚለወጡ አውቃለሁ። ነገር ግን ዋናው አንቺ ነሽ፣ ማንነትሽ ነው። አንቺ ደግሞ ለእኔ ይህ ጊዜ የሚያውነሽ ኢንሻአላህ። ከሞት ሌላ ምንም የሚለየን ነገር አይኖርም። ግን አንድ ነገር ቃል እንድትገቢልኝ እፈልጋለሁ። የፈለግከውን ጠይቀኝ። ያለው ውሳኔ ሆነው እኔ ቀድሜሽ በሞት ሌላ ባል ላታገቢ ቃል ግቢ። ምክንያቱም በጀነትም አንቺ ሚስቴ እንድትሆኝ ሀቢቢ። እኔም የሚፈልገው ይሄንን ነው። እኔም አንድ ሰርፕራይዝ አለ። ምን? ሶስተኛ እንግዳ ወደ ቤታችን እየመጣ ነው። አልሐምዱሊላህ። ረምልዬ፣ ደስ የሚል ነገር ነው የነገርሽ። በኋላ ገንዘቤን ላስመልስ።
ሰው ነህ? አይነቃብኝም ብለህ አስበህ ነበር? ሰማኛለህ፣ የማይሳካልህ ነገር አደርጋለሁ ብለህ ወሰድካትን እያንዳንዷን ሳንቲሜን ትመልሳታለህ። ዝናችንንማ ክስትሽ ታውቃለች። ምናልባት አንዳንዴ የቴክኒክ ብልሽት ሊያጋጥም ይችላል። አረ እንደውም ራስሽ አጠቃቀሙን በትክክል አልተጠቀምሽ ይሆናል። እባክህ ተነክቶብሃል፣ ፉገራህን አቁምና ብሬን መልስ። ስሚ፣ የተሸጠ ዕቃ ይመለሳል እንዴ? እንደማትመለስ አሳይሃለሁ። ይህ ሁሉ ስራህን በአደባባይ ወጥቼ ስነዛለህ ያኔ ትመልሳለህ። ዛሬ ለአክስትሽ ስል መርሻ ደውም። እሷ ነች እዚህ ሁሉ ጣጣ ውስጥ የከተተችኝ፣ እሷ ነች። አንቺ ነች። እባክዎትን አባት፣ እባክዎትን አባቴ ይቅር በሏት። ምንም ሰላም አታውቅ ነው። እባክዎትን ይቅር በሏት። ልጅቷ ክብራችንን ነክታል፣ ድንበር አልፋለች። የሚደርስባትን መገመት አይቻልም። ይሄ ጥፋቷ የሚሰረየው ከሁለት አንድ መምረጥ ስትችል ብቻ። ምንድን ነው እሱ? አንደኛ ጨርቄን ማቄን ሳት ወደኛው ቤት ትገባለች፣ የእኛ ቤት ካዳሚ ትሆናለች። ሁለተኛ ያላትን ንብረት በጠቅላላ ሰባራ ገል ሳታስቀር ቤታችን ታስገባለች። ካልሆነ ግን ወዴት ነው ምትጂ? አክስቴ ምንድን ነው ምትይኝ? ስለሳቸው ብዙ የምናወራው ነገር አለ። ስለሳቸው ያለውን ጉዳይ እኔ ጨርሻለሁ። አልጨረስም እንጂ። አንቺ ግን አሞሻል እንዴ? ለየለሽ? ሰልማና ረምላን ለያያለሁ ብለው ስንት ብር ወሰዱ? ከዛስ በኋላ ማደሻ ምናምን እያሉ ስንት ነገር ነው ያደረጉ? አሁንም ታምኛቸዋለሽ? ምን አደረጉልሽ? እስኪ ንገሪ ረምላ። ምን ረምላ? ምንድን ነው የሰማሁት? መልሽልኝ እንጂ ሳራ። ጠንቋይ ቤት ሄዳችሁት? ለዛውም እኔና ሰልማንን ለመለያየት እንዴ? ወይ ለምን? ምን አደረግናችሁ? እንዴ እንዴ አይነት ስህተት ትሰራለሽ? ረሱል ሰለላሁ ዐለይሂ ወሰለም እኮ ጠንቋይ ቤት ሄዶ ያለውን አምኖ የተቀበለ በሙሐመድ ላይ የወረደውን ቁርአን ክዷል ነው ያሉት። ለምን? ይሄ እኮ በእምነታችን ፈጽሞ የተከለከለ ተግባር ነው። እንዴ እንዴ ታደርጋላችሁ ሳራ? ወድጄ ይመስልሻል? አንቺ ስለ እኔ ህይወት ምን ታውቂያለሽ? እኮ ንገርኛ። እኔና ሰልማንን እስከ መለያየት የሚያደርስሽ ምክንያት ንገርኝ ልስማው። ሰልማንን እወደዋለሁ። ምን? አዎ ከልጅነቴ ጀምሮ እወደው ነበር፣ ግን ላንቺ ስል ተውኩት። ላንቺ ስል ተሰደድኩ። ስንት ዓመት ሙሉ ከሀገሬ ወጥቼ ግን መርሳት አልቻልኩ። ብዙ ነገር ሞክሬያለሁ ነበር፣ ብዙ ነገር ግን አንዱም ነገር አልተሳካም። ሰልማንን መርሳት አልቻልኩም። ምን ላድርግ ንገርኛ፣ ምን ላድርግ? ሰልማንን ተወጁ ነበር ማለት ነው? አሁንም ወደዋለሁ። ታዲያ ያኔ ላገባው እንደሆነ ስነግርሽ ለምን ዝም አልሽ? ለምንድን ያልነገርሽ? ብነግርሽ ለውጥ ያመጣ ነበር? ይህ እኮ የአላህ ውሳኔ ነው። አንቺ ቆይ፣ በአላህ ውሳኔ አታምኝም ማለት ነው? በቀደር አታምኝም ማለት ነው? ታበላሻለሽ። ዲዲ ይጠፋሻል። በጣም ነው ማዝነው ሳራ። ያዘንኩት ግን እኔ ላይ ስላደረጋችሁት ነገር ሳይሆን ሁሉን ቻይ የሆነውን አላህን ክደሽ የእሱ ፍጡር ከሆነው ሰው መከጀልሽ ነው። እኔ ዛሬ የመጣሁት ከባሌ ጋር ተነጋግሬ
የተዘጋው ሱቃችን ላይ እንድትሰሪበት ቁልፍ ልሰጥሽ ነበር። አንቺ ግን ታዩ። በመጨረሻ አንድ ነገር ሳልነግራችሁ መሄድ አልፈልግም። ሽርክ ማለት አላህ ከማይምራቸው ወንጀሎች ትልቁ ነው። ወደ አላህ ተመለሱና ማርታውን ለምኑ። ከዚህ በላይ ምንም የምላችሁ ነገር የለኝም። ያ ሁሉ ድካም ለዚህ ነበር አክስቴ? ለዚህ ነበር? ከዚህ በኋላ ሰልማን የሚባል ሰው ህይወቴ ውስጥ አይኖርም። አሁን ደስ አለሽ? ይልቅ ያሉን ነገር ብታስቢበት ይሻላል። አሁንም ስለሳቸው ታወሪያለሽ? አንድም ነገር አላደርግም አክስቴ፣ አሳይሻለሁ። ላገባ ነው። ማንም ታገቢው? ያው እዚህ የሰፈራችን ልጅ ነው። ታውቂዋለሽ? ማን ነው? ሰልማን። በያ ነገር ነንች። ሌላ ቀን እነግርሻለሁ። ምን? ለምን ሲባል? ሌላ ቀን አልኩሽ አይደል? በስጠራሽ ለምዝመች ነታ ጠቢያ ቤት ነበርኩ። አላደርገውም፣ ቆራርጬ ነው ምጥልሽ። አደርገውም ቆራርጬ ነው ምጥልሽ። ሰላም ላይ እንደሆነ ስፋት ይጫል።
ህይወቴን ካሉን ከሀቢብ መጀመር ፈልጋለሁ። ኩሽን ይልች አይዞሽ፣ ገንዘቡን እንደሆን ሀቢብን አግብተሽ ስትኖሪ ታገኘዋለሽ። አሁን ይህንን ስጄ ልስጣቸውና እኛንም ቀርብ ነው፣ አንቺም ያማረ ህይወት ትኖሪያለሽ፣ ተካከለ ህይወት ትኖሪያለሽ። ይልች ከገባሁበት ነገር የሚያወጣኝ ከሆነ ስጅላቸው። ይልቅ ሰርግሽ ናፍቆኛል። ሀቢብን ንገሪውና ቀኑን አፍጥኑት። ነክስት ድሮ ምን ያስቸገርኩት እንጂ ሀቢብ ነገ እናድርገው ብሎ እንኳ በደስታ ነው የሚቀበል። ያድርገዋ ያርገዋ። ይኔ ልጅ ልልልልልልል ሄሎ ሀቢብዬ፣ ምነው ሰሞኑን ጠፋህብኝ? አለሁ፣ ትንሽ ቢዚ ስለነበርኩኝ ነው። ለማንኛውም መጋባት እንደምንችል ነገር ነው የደወልኩት። ሚሽንሽ ተጠናቀቀ? አዎ ተጠናቀቀ። እርግጠኛ ነሽ? ሀቢብ፣ እኔ እንደውም የጓጓሁት ከአንተ ጋር ተጋብቼ ለመኖር ነው። አሁን ደግሞ የኔ ተራ ነው። ከመጋባታችን በፊት በህይወቴ ቅድሚያ የምሰጠው ትልቅ ጉዳይ አለኝ። እና ሳሪ አንድ 10 ዓመት ምን ባክሽ፣ ስቀልድሽ ነው። ቻው በይ። ታክሲ እንዴት ነይ? በጣም ታምረሽ። አውሮብያ ቱብዬ ብሻለሁ። ከአይን አውጣሽ ወደሽ በጣም ምር ብሎብሻል። ወደሸዋል በጣም ቆንጆ ሀቢ መሆን አለበት። አክስቴ ቤሎች ደርሷል ሊለኝ ነው። ሀይ ሳራ፣ እንደምታውቂው የጋብቻ ጥያቄን በአንቺ ቅድሚያ የሚሰጠው ቅድሽ መሰረት ላልተወሰነ ጊዜ ተራዝሞ ነበር። እነሆ እኔም ከሰርጋችን በፊት የማጋባትን ሚስጥራዊ ሴትና ከሰርጋችን አስበልጣ ቦታ የሰጠችውን ድብቅ እቅዷ ቢያጓጓኝ የራሴን የክትትል መረብ ዘርግቼ አጠመድኩሽ። ስሰር የከረምሽውን በሙሉ አውቃለሁ። አንቺ ባለቤቴ የልጆቼ እናት መሆናችሁ ባጣ ቆይሽ ነቅቷል። አሁን ሁሉም ነገር አብቅቷል። የኔና የአንቺ ፋይል እዚህ ላይ ተዘግቷል። አበቃ? ምንድን ነው ያበቃ? ሀቢብ አብቅቷል እያለኝ ነው አክስቴ። መች ተጀመረና ነው የሚያበቃው? ምንም ነገር አውቃለሁ። የሄድሽበትን ቦታ ሁሉ አውቃለሁ እያለ ምን? ሀቢብ አክስቴ ምንድን ነው? ሀቢብ እኔን አብቅቷል? አላገባሽባል። አክስቴ ደግሞ ያገባኝ እየነገረኝ ነው። ምን ማለት ነው አክስቴ? አክስቴ አፍቅቶ ወይሳን አክስቴ ሰልሞን ሰልሞን ያጣ
ተረጋጊ እስቲ። ምንም ያረጋጋል ነገር አለ? ምንም ያረጋጋል ነገር አለ? ነገር ምንድን ነው? ተይው በቃ ተይው። ምን ሆነ የምተው? ምን ሆነ የምተው? ውጪ ለዚህ ሁሉ አበቃሽ ናችሁ ነሽ። ለሻፈልገው ውጪ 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 በሙሉ አደረኩኝ። እቺ ልጅ ለፍታ የመጣችበትን አንድም ሳይቀር አስገባሁልዎት። እኔንም አይንሽን አልሽ አለችኝ። ምንድን ያጠፋሁት? ምንድን የበደልኩት? ያስቀረውበት ነገር ካለ ይንገሩኝ። ለምን እንዳልተሳካ ታውቂያለሽ? እኔ ምን አውቄ? እሱንም አርሶ ያውቃል። ሰዎችሽ እምነታቸው ላይ እንዴት ናቸው? አላህ አላህ ይላሉ። ጠዋት ማታ መስጂድ ነው። ምን እነሱ ብቻ ልጆቻቸውም ሲያነበንቡ ነው የሚውሉት። ታዲያ ይህንን ቀድመሽ ለምን አልነገርሽ? ለዚህ ነዋ አጥሩን ጥሼ መግባት ያቃት። በእናንተ የተነሳ ስንቴ እንደተቃጠልኩ ታውቂያለሽ? ታውቂያለሽ? አታቂ። ከዚህ በኋላ ምንም የማድረግ አቅሙ የለኝ። ለካ አንተም የማትችለው ነገር አለ። ሁሉን ቻይ ነኝ ትላል ነበር አንተ እኔን አንተ? አዎ አንተ። አንቺ አክሺ አልሐምዱሊላ ያራሙኪላ ጀዛኪላ። ማማዬ ለምንድን ነው ሳራ ማትመጣው? በጣም ሊናፈቀችን ማማዬ። እንሂድና ሰርፕራይዝ እናጋት። በአላህ ማሚ በአላህ። ሰላም አለይኩም። ሰላም አለይኩም። ሳርዬ አሞሽ ነው አይደል የቀረሽው? ሳሩዬ ቁርአን ስቀራልሽ ይሻልሻል። ላባሳ ታወሩ በቃችሁ፣ ውጡልኝ። አታሳምሙ፣ አታቃጥሉኝ። ያን ሁሉ ነገር ካደረኩ በኋላ ይቅር አላችሁ? ለእኔ ይሄ አይገባኝም። እባካችሁ ውጡ። ሳራ፣ የሰው ልጅ ተሳሳች ነው፣ አላህ ግን መሀሪ ነው። ለምንድን ነው እንደዚህ ተስፋ መቆርጮ? ረምላ፣ ይህ አንደበትሽ እንደ እሳት ያቃጥለኛል። እባካችሁ ውጡ። ከዚህ በላይ ጸጸት ውስጥ አታስገቡ። እኔ አሁን ብቻዬን ለአመታት የለፋሁበትን ለማይሆን ነገር ዘርቼ ህመምን አጭጃለሁ። በቃኝ። በቃ እባካችሁ ተውኝ። ውጡ ውጡልኝ። ሳራ በጣም ታሳዝናለች። እኔም እኮ መጀመሪያም ወደ አንቺ ሳብኝ አይመልካለች። ኢስላም ያስተማረኝ ቂመኝነትን ሳይሆን ይቅርባይነትን ነው።
አሁንም ቢሆን ከዛ የጨለማ ህይወት ወጣ ሰላም ወደ ሆነው እምነት ብትመለስ ምኞቴ ነው። لا معبود الا هو محمد الرسول لا اله الا الله لا معبود الا هو محمد الرسول بسمك اللهم ربي لا اله الا الله الله يا غافر الذنب لا اله الا الله انت يا قابل التوب لا اله الا الله اصلح لنا كل كرب ما ليس لنا سواه محمد الرسول لا اله الا الله لا معبود الا هو محمد الرسول لا اله الا الله لا معبود الا هو محمد الرسول منير ليو يترسكمنا كلينك በሙኒር የጥርስ ህክምና ክሊኒክ የተበረበሩ ጥርሶችን እንሞላለን። የቆሸሹ ጥርሶችን እናጸዳለን። አገባ ያሉ ጥርሶችን በኦርቶዶንቲክ አፕላይንስ እናስተካክላለን። የጥርስ መንቀል፣ የጥርስ በሮችን ማከም፣ ጥርስ መትከል አገልግሎት ሁሉ እንሰጣለን። በተጨማሪ ነጭ ጥርስ፣ የወርቅ ጥርስ፣ ከፊል የወርቅ ጥርስ፣ ውጭ ገቢ ጥርስ፣ የሴራሚክ ጥርስ እንተክላለን። ፈገግታው ውበቱ ነውና ጥርሶን በመንከባከብ ይጠብቁት። አድራሻች መሳለሚያ ኳስ ሜዳ ማዞሪያ ሸዋ ጸጋ ህንፃ 3ኛ ፎቅ ሙኒር ልዩ የጥርስ ህክምና ክሊኒክ።